የአማራ ክልል ልዩ ኃይሎች 10 አለቃ ቢልልኝ ካሳዬ የህዝቡን ደህንነት ለማስጠበቅ የሚያስችል ስልጠና ለመስጠት ነበር ወደ አጣዬ ከተማ ያቀኑት። የስልጠናው ማገባደጃ ቀን ላይ ይላሉ 10 አለቃው፣ አጣዬ ከተማ በተኩስ ሩምታ ተሰነጣለች። ብጥብጡን ለማረጋጋትና ህዝቡን ከአደጋ ለመከላከል በሚደረግ ጥረት መሀል እግራቸው ላይ ጉዳት ደርሷል። በአካባቢውም የሰው ህይወት እንደጠፋና የንብረት ውድመት እንዳጋጠመ በአይን እማኝነት ይናገራሉ። በ28 ቅዳሜ ቀን ነበር የምናስመርቀው። የተሰጠኝ ግዴታ ከጨረስኩ በኋላ ይህ ችግር ሲፈጠር ካሉት ሚሊሻዎችን ይዤ ካሉት ሚሊሻዎች ጋር ከተማዋ ላይ ወይም ደግሞ ህብረተሰቡ ላይ የመጣው ችግር የባሰ እንዳይሆን ለመከላከል ሄደን ተከላክለናል። በኋላ ላይ ግን ያው እኔ ላይ የተወሰነ ጉዳት ደረሰ። 10 አለቃ ቢልልኝ ካሳይን በማስታመምና በማሳከም ሸዋ ለወገን ደራሽ ኮሚቴ ለችግሩ መፍትሄ ለመስጠት መሞከሩንና እንደ 10 አለቃ ሁሉ የጉዳቱ ገፈት ቀማሽ የሆኑትን ተፈናቃዮች ለመርዳት በአጣዬና በማጀቴ አካባቢ ለደረሰው ጉዳት የአለኝታነት ማሳያ እንዲሆን በደብረ ብርሃን ከተማ አስተዳደር ሸዋ ለወገኑ ደራሽ ገቢ አሰባሳቢ ኮሚቴ አዘጋጅነት የግልና የመንግስት ድርጅት ባለሀብቶችና የአካባቢው ነዋሪዎች በተገኙበት ቴሌፎን ተዘጋጅቶ በአይነት 15 ኩንታል እህልና የ30 ሺህ ብር እንዲሁም 1,478,000 ብር መሰብሰብ ተችሏል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ተፈራ ወንድማገኘው እንደሚሉትም በክልሉ ላይ የሚፈጠሩ ማንነትን መሰረት ያደረጉ ጥቃቶችን በአንድነት ለመከላከል አማራው ከመቼውም ጊዜ በላይ መደራጀት እንደሚያስፈልገው ይጠቁማል። እኛም እንደራጅ ስንል፣ አንድ እንሁን ስንል፣ በማንነታችን እንምከር ስንል ተፈጥሯዊ መብታችንን ለመጠቀም እንጂ የትኛውንም አይነት ኢትዮጵያዊ ወንድማችንን፣ ኢትዮጵያዊ እህታችንን ወይም የትኛውም ሕዝብ ላይ የተለየ ጫና፣ የተለየ ድርጊት እንዳደረጉት ለማድረግ አይደለም። ማንነትን መሰረት ያደረገ መፈናቀልና ግድያ ይቁም በማለት በደብረ ብርሃን ላይ ሰላማዊ ሰልፍ መካሄዱን የሚያስታውሱት ሸዋ ለወገኑ ደራሽ ገቢ አሰባሳቢ ኮሚቴ አቶ ይልማ ሸዋ ምን አለ፣ ሰላማዊ ሰልፉን ወደ መልካም አጋጣሚ በመቀየርና ህብረተሰቡን በማስተባበር በክልሉ ለሚገኙ ተጎጂ ሰዎች እርዳታ በማሰባሰብ የወገን አለኝታነትን ማሳየት ተችሏል ይላሉ። ብዙ ሰዎች ቤታቸው ስለተቃጠለ፣ ንብረታቸው ስለጠፋ መልሰው መቋቋም ስላለባቸው፣ ህዝቦች ወይም ነዋሪዎች ከዚያ አካባቢ መፈናቀል ስለሌለባቸው በቂ እርዳታ የጠፋባቸውን ለመተካት አቅደን ተነስተን ከህዝቡም ከነጋዴውም እንዲያም ሲል ኮንሰርት አዘጋጅተን ዛሬ ደግሞ ቴሌቶን ላይ ደርሰናል። በአጣዬና በማጀቴ አካባቢ ለደረሰው ጉዳት በተዘጋጀው ቴሌቶን እርዳታ ያደረጉ ባለሀብቶችና የመንግስት ተቋማት ለተጎዱ ወገኖች በየአካባቢው ያለ ሰው ቀድሞ ሊደርስላቸው እንደሚገባና እነሱም ከጎናቸው መሆናቸውን ለማሳየት የበኩላቸውን አስተዋጽኦ እንዳበረከቱ ተናግረው በየጊዜው የሚከሰተውን ችግር ቀድሞ እንዳይከሰት ሊሰራ እንደሚገባም ይጠቁማል። እንደዚህ አይነት ድንገተኛ አጋጣሚ የሚያጋጥምበት ጊዜ ሁላችንም ተባብረን በጋራ ያሉትን ችግሮች ለመፍታት በአንድ ጋ መታገል ነው ያለብን። ግን ያው ሁልጊዜ ድጋፍ በማድረግ ነገሮችን መፍትሄ ልናመጣ አንችልም። ዋናው ነገር ነገሮች ከመከሰታቸው በፊት ችግር ውስጥ ከመግባታችን በፊት ትኩረት ሰጥተን ለእያንዳንዱ ነገር ራሳችንን እናዘጋጅተን ከችግሮች ራሳችንን የምንከላከልበትን መንገድ መጠበቅ ነው ያለብን። ለተፈናቀሉት ወገኖቻችን ከጎናቸው መሆናችን ለእነሱ ሞራል ከመሆኑም ባሻገር እንዲህ አይነት ውግንና ማሳየታችን ደግሞ ኢብን ሌላውም አካባቢ ተመሳሳይ ችግር እንዳይደርስ በጎ ተጽዕኖ ያሳርፋል ብዬ አስባለሁ። የመፈናቀልና የብጥብጥ ተግባርን ከመፈጠሩ በፊት አንድነት በመፍጠር መመከት እንደሚገባ 10 አለቃ ቢልልኝ ካሳይ ጠቁመዋል። ለኢትዮጵያ ብለን ለአገር ብለን ነው። ክፍፍሉ ውጤታማነት የለውም፣ መከፋፈሉ ውጤት የለውም። ግን ደግሞ ጣት እየቀሰረ አሁንም ለሚመጣ አካል ይሁን ለልማታችን ከፍተኛ የሆነ የኢኮኖሚ ችግር እንዳይደርስብን፣ ሌሎች ነገሮች እንዳይደርሱብን አንድነት መፍጠር አለብን። የሰሜን ሸዋ ዞን አስተዳደር መምሪያዎችና ወረዳዎች ከተማ አስተዳደሮች በጋራ 500,000 ብር የሰጡ ሲሆን የኮሎኔል ደመቀ ፎቶግራፍ ለጨረታ ቀርቦ ሰሜን ሸዋ ኮንስትራክሽን ማህበር በ22,000 ብር ገዝቶታል። እናመሰግናለን።